ክቡር የቀድሞው ፕሬዝዳንት ሙላቱ ተሾመ ክቡር የቀድሞ ጠቅላይ ሚኒስትር ሀይለማርያም ደሳለኝ ክቡር አፈ ጉባኤ ታገሰ ጫፎ ክቡር አፈ ጉባኤ ያገኘው ተሻገር ምክትል ጠቅላይ ሚኒስትር ተመስገን ጥሩነ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደንፋራ ክብሯን የሁሉም ክልል ርዕሳን መስተዳድሮች ሚኒስትሮች የሀገር ሽማግሌዎች አምባሳደሮች ከሁሉ በላይ ኢትዮጵያን የምጠብቁ የጦር መኮንኖች የነገይቱ ኢትዮጵያ ተራካቢ ወጣት ታዳጊዎች ሁላችሁም እንኳን በሰላም ለዚህ ቅዱስ አላማ ፍሪላውንች ወይም የቅድሚያ ማስጀመሪያ ፕሮግራም መጣችሁ እንኳን ተገናኘን ለማለት ወዳለሁ የዚህ አመት የግሪን ሌገሲ የያዝነው ሞቶ የምትተክል ሀገር የሚያጸና ትውልድ የሚል እንደ ሀገር እንተክላለን እንደ ትውልድ ደግሞ እናጸናለን ይህ ሞቶ የተመረጠበት ዋነኛው ዓላማ ኃላፊነቱን በአግባቡ የማይወጣ ትውልድ ሀገር ለልጆቹ እዳ ያሸጋግራል እኛ ላይ እዳ ወድቋል ይህንን እዳ ለልጆቻችን ማሸጋገር የለብንም የወደቀብን ዳ ዓለም ስትፈጠር ዛፍ መትከል የሰው ልጆች ተግባር አልነበረም ፈጣሪ ዛፍን ሰጥቶናል የእኛ ተግባር የነበረው ዛፍን መንከባከብ ነው ኃላፊነታችንን በወጉ ልንወጣ ስላልቻል የተተከለ ዛፍ መንከባከብ ብቻ ሳይሆን ዛፍ መትከልም መንከባከብም ስራችን ሆነ በገዛ ጥፋታችን መንከባከብ ብቻ የነበረውን ስራችንን ወደ መትከልና ወደ መንከባከብ ነው አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት አመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም የተቆረጠ ዛፍ በሶስት ዓመት በአምስት ዓመት በአስር ዓመት ሊተካ ይችላል የተወሰደ አፈር ግን በአንድ ሺህ ዓመት አይተካም አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል መንከባከብ ተስኖን መትከል ተጨማሪ እዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር ኤግዚስት ማድረግ ወደ ወደምንቸገርበት ደረጃ ስለምንሸጋገር ሀላፊነት የምንወጣ ማህበረሰብ ሰዎች ህዝቦች እንድንሆን የምትተክል ሀገር የተተከለውን ደግሞ የሚያጸና ትውልድ እንዲሆን ታስቦ የወጣ ሞቶ ነው ሰው የልማዱ ባሪያ ነው ልምምድ በቀላሉ የምንገላገለው ነገር አይደለም ሰዎች ደጋግመው ትናንት የነበረን ስህተት የሚደግሙት ከልምምዱ የተነሳ ነው ልምምድ አውትካሙን ብንገምትም እንኳ ደግመን ከማጥፋት ለመቆጠብና ራስን ለመግዛት ያስቸግራል የልምምዱ ባሪያ የሆነ ግለሰብ በህብረት ደግሞ የምናደርገው ልምምድ ባህል ይሆናል ግለሰቦች እየቆረጡ ብዙሃን ደጋግመው እየቆረጡ ዛፍ መቁረጥ ባህል ሆኖ ከአርባ ፐርሰንት የደን ሽፋን ወደ ሶስት ፐርሰንት አውርዶናል ይህንን አደገኛ ባህል ይህንን አደገኛ ልምምድ ይህንን ያሰረንን አደገኛ በሽታ መግራት ማስተካከል ካልቻል ልጆቻችን መትከል እንኳን የሚችሉበት ምድር ያጣሉ እኛ ቢያንስ ዛሬ ለመትከልና የተበላሸውን አፈር ለማከም የሚያስችል እድል አግኝተናል ልጆቻችን ላይ ተጨማሪ ዕዳ እንዳይሆን ይህንን ከልማድ እስር መገላገልና መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል ከባዕድ ልምምድ እስር ለመገላገል የሚያስፈልገው የፓራዳይም ሽፍት የሚያስፈልገው የአመለካከት ለውጥ መተግበር ነው ክላይሜት ቼንጅ በሰሚት አይቀየርም በስብሰባ አይቀየርም በሱፍ ለባሾች አይቀየርም ክላይሜት ቼንጅ እጃቸውን ጠቅለው በሚተክሉ ጀግኖች ብቻ ነው የሚቀየረው ይህንን ይህንን ተግባር በመፈጸም ለዓለም ማስተማር ከኛ ይጠበቃል አፍሪካ አበክራ መትከል ካልቻለች መጻዩ የዓለም ተስፋ መሆኗ ይቀርና የዓለም ሸክም ሆና ትቀጥላለች። ያ እንዳይሆን ኢትዮጵያውያን የአርያነት ሚናችንን መወጣት ይኖርብናል መትከል ምግብም ነው ውበትም ነው የምንተክለው ምግባችንን ነው የምንተክለው ላይናችን የሚያምር የሚመችን መስክ ለማየትም ጭምር ነው ባለፉት አምስት ዓመታት ኢትዮጵያ ውስጥ በነበረው የግሪን ሌጋሲ እንቅስቃሴ በጣም በርካታ ውጤት አግኝተንበታል ግሪን ሌጋሲን ከጀመር ቢያንስ ስድስ ቢሊየን የቡና ችግኝ ተተክሏል ዘንድሮ ካገኘነው በላይ በሚቀጥለው ዓመት የበለጠ ምርት እናገኛለን ቡና ከተከል ቢያንስ ሶስት አመት ስለሚፈጅ የመጀመሪያውን ፍሬ ለመስጠት በአትክልት በፍራፍሬ በሀገር ውስጥም ለውጭ ኤክስፖርትም ውጤት እያገኘን መተናል ይህንን ልምምድ ማስፋት በእጅጉ አስፈላጊ መሆኑን እንደ ከዚህ ቀደሙ ሐሳብ ሳይሆን ራሱ ተግባር የሚናገረው ጉዳይ ስለሆነ በዚህ አመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲሲፕሊና ርብርብ እንደከዚህ ቀደሙ የመትከል ስራችንን እንሰራለን የዚህ ዓመት ግባችን ሁለት ነው ቢያንስ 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 አርባ ቢሊየን ችግኝ መድረስ አርባ ቢሊየን ለመድረስ ሰባት ቢሊየን ችግኝ መትከል አለብን ማለት ነው ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ ችግኝ መትከል ከማንኛውም የፖለቲካ ሀሳቤ የጸዳ ነው በምርጫ ጊዜ የድምፃችን ቁጥር ይለያያል በመትከል ጊዜ ግን ከ120 ሚሊዮን ህዝብ ተግባር ይጠበቃል። ለምን ለምን ያላችሁ እንደሆነ ችግኝ ዛሬ የምንተክለው ለነገ ነው ማንም ሀገሩን ቢወድ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት ዛሬ ኢንቨስት ማድረግ አለበት የተቃዋሚ ፖለቲካ ፓርቲ እና አባላት ግን ከኛም በላይ መረባረብ ይጠበቅባቸዋል ምክንያቱም የነሱ ተስፋ ነገ አሸንፈን ሀገር እንመራለን ስለሆነ ነገ ሀገር ለመምራት እንደኛ 23% ከቨሬጅ ያላትን ሳይሆን 450% 50 ከቨሬጅ ያላትን ሀገር ለመረከብ ዛሬ ኢንቨስት ማድረግ ይጠበቅባቸዋል የሃይማኖት አባቶች ሽማግሌዎች ወጣቶች ታዳጊዎች መትከል ይኖርብናል ይህ ባህል በጣም በጣም አስፈላጊ ነው ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ሌሎች የምተርፍ ትሆናለች ሁላችን መገንዘብ ያለብን በህልም የምናደርገው ሩጫ ምንም እንኳን ከሥቃዩ ብዛት የሙቀት ስሜት ቢሰማንም ከአልጋችን ፈቀቅ አንልም ከብዙ ድካም በኋላ እራሳችንን የምናገኘው እዛው አልጋ ላይ ነው በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን ያን ስናደርግ ኢትዮጵያችን ትቀየራለች ሰዎች ወደ ጫካ ሲሄዱ ያ ኋላ ቅርነት ነው ጫካን ወደ ሰዎች ማምጣት ግን ዘመናዊነት ነው ኢትዮጵያውያን ወደ ጫካ የምንሄድ ሳይሆን ጫካን ወደ ሰዎች የምናመጣ ዘመናዊ ህዝቦች መሆን ይጠበቅብናል እኛ ወደ ጫካ ስንሄድ በጫካ መኖር የሚገባቸው በተፈጥሮ ጫካ የነሱ የሆነ የዱር አራዊቶች ከኛ እግር የተነሳ ይደነብራሉ ይሸሻሉ ጫካን ወደ እኛ ብናመጣው እነሱም በሰላም ይኖራሉ እኛም በሰላም እኖራለንእና ስንጣኔን ዘመናዊነትን ለማረጋገጥ ጫካን ወደ ሰዎች ማምጣት ይኖርብናል ማንም ሀገር ግብርና ላይ ኢነርጂ ላይ ቴክኖሎጂ ላይ ኢንቨስት ካደረገ ከዓለምንም ጥርጥር ነገን ይዋጃል ነገን ለመዋጀት ቁጥሩ እያደገ የመጣውን ፖፑሌሽን መመገብ ነገን ለመዋጀት የኢንዱስትሪ መስፋፋትን ሊሸከም የሚችል የኤነርጂ ሀብት ማመንጨት ነገን ለመዋጀት እና አብሮ ለመጓዝ ቴክኖሎጂን ማወቅ መፍጠር መለማመድ ያስፈልጋል በነዚህ ላይ ኢንቨስት ያደረገ ሀገር ምንም ጥርጥር የለውም የብልጽግናን መንገድ ተያይዞታል ማለት ነው ኢትዮጵያ ትበለጸጋለች ስንል በግብርና ላይ የምናደርገው ኢንቨስትመንት በኤነርጂ ላይ የምናደርገው ኢንቨስትመንት በቴክኖሎጂ የምናደርገው ኢንቨስትመንት ከባቢያችን መልሰን ለማከም ለልጆቻችን ግሪን ከባቢን ለመተው የምናደርገው ጥረት አመላካች ስለሆነ ነው የተከበራችሁ ኢትዮጵያውያን በዚህ ስፍራ ያላችሁ እንግዶች ኢትዮጵያ እንደ ጨረቃ ነች ጨረቃ አመቱን ሙሉ ሙሉ ብርሃን አትሰጥም ጨረቃ አመቱን ሙሉ አናያትም አንዳንዴ ዳመና አንዳንዴ ግርዶሽ ይሸፍናታል ነገር ግን ግርዶሽ ይሸፍናታል እንጂ አያጠፋትም ዳመና ይሸፍናታል እንጂ አያጠፋትም ምድር እስክትሰበሰብ ኢትዮጵያ እንደ ጨረቃ ትኖራለች ኢትዮጵያ እንደ ጨረቃ መኖሯ ላይቀር ነገር ለልጆቻችን ረሃብን ልመናን ደህነትን የገረጣ ማንነትን ከምናስረክብ እዳዎቻችንን ከፍለን የተሻለ ሀገር ለልጆቻችን ለማስረከብ መትጋት ይኖርብናል ከግሪን ሌጋሲ ጎን ለጎን በከተማ ልማት የምናደርገው ጥረት ግሬ የሆነውን የከተማ ከባቢ ወደ ግሪን እንቀይር ያልንበት ዋነኛው ምክንያት በየአመቱ ከተሜነት እያደገ ነው ስልጣኔ እድገት ብልጽግና ከከተሜነት ጋር በቀጥታ እያያዛል ሰው ወደ ከተማ መፍለስ መኖር ሲጀምር የከተማ አውራ ጎዳናዎች ዛፎች ካልተስፋፉ እንደኛ ልምምድ ዛፍ መቁረጥ ብቻ ሳይሆን ላስቲክ እየለጠፉ ጭቃ እየቀቡ መኖር ልማድ ሲሆን የኤሌክትሪክ መስመሩ ስርዓት የለውም የውሃ መስመሩ ስርዓት የለውም መጸዳጃ መንገዱ ስርዓት የለውም በዚያ ምክንያት ብንፈልግም ባንፈልግም የኖርን እየመሰለን በሽታ ተሸካሚዎች እንሆናለን በሽታ ደግሞ መድኒት ለማያመርቱ ለንደኛ አይነት ሀገራት በጣም ከፍተኛ ስብራት ነው ለዚህ ነው አዲስ አበባን ግሪን ማድረግ አለብን ዛፍ መትከል አለብን መንገድ ማስፋት አለብን ወኮይ ማስፋት አለብን ያል ነው እሱ ብቻ አይደለም ቀለማት ይናገራሉ ቀለማት ትርጉም አላቸው ምግብ እንድንበላ አፕታይታችን የሚከፍቱ የቀለም አይነቶች አሉ እንድናስብ ካልም እንድንሆን የሚያግዙ የቀለም አይነቶች አሉ ከተማው እንዳሻው ቡራቡሬ የሚሆን ከሆነ ብዙ ቡራቡሬ ስሜት እንዲፈጠርብን ስለሚያደርግ በሚታወቅ ኮድ ቀለሞቻችን መስታወቶቻችን ከባቢዎቻችን ቢሰሩ የተረጋጋ ሀገር ለመፍጠር ያግዛል ኢትዮጵያ ውስጥ የጀመርነው የግል ሌጋሲ ስራ አዲስ አበባ ላይ በብዙ ስፍራ ይታያል ሳይዶቻችንን ግሪን ቤልት እያደረግን ነው ተራሮቻችንን እየተከልን ነው ከኮንሶ እና ከሀረር የመጡ በእርከን ሙያ የተካኑ የኢትዮጵያ እርሷ አደሮች አዲስ አበባ አካባቢ ሰፊ ስራ እየሰሩ ነው ከጥቂት ጊዜ በኋላ አዲስ አበባ እንደ ብዙ ከተሞች ግሪን በየሰፈሩ ፓርኮች የሚታዩባት ትሆናለች ይህንን ግን ማለም ሳይሆን ማድረግ ስለሚያስፈልግ በጋራ እንድንቆም እንድንተክል እንድናሳምር በመድከም በመልፋት የሚገኝን ፍሬ አብር እንድንቀምስ አደራ ልላችሁ ፈልጋለሁ በመጨረሻም የጀመር ነው የልማት ስራ ከለመምዳችን ውጭ ስለሆነ ቤቶች እናፈርሳለን አጥሮች እናፈርሳለን አንዳንድ የኤምባሲ ከባቢዎች እነካለን ይህን የምናደርገው ለግል ጥቅም አይደለም ይህን የምናደርገው ለጋራ ጥቅም ነው በሚሰራው ስራ በሚሰፋው መንገድ በሚለማው ልማት ሁላችንም በጋራ ተጠቃሚ ስለምንሆን ለሀገር እንደሚከፈል መስዋዕትነት መቁጠር ከሁላችን ይጠበቃል በጣም በእጅጉ የሚተባበሩን ኤምባሲዎች አሉ እነዚህ ኤምባሲዎች በውስጣቸው አዲስ አበባ መኖሪያችን ኢትዮጵያ ሀገራችን ከህዝቦቿም ጋር ተባብረን ልማቷን ማፋጠን አለብን ብለው የሚያምኑ ናቸው ለነሱ ከፍተኛ ምስጋና እናቀርባል መትከል ሁሉም በኢትዮጵያ ውስጥ የሚንቀሳቀስ ሰው ግዴታ ነው ምክንያቱም የዓላማ ኢትዮጵያ ውስጥ መኖር ለሁላችንም አስፈላጊና ጠቃሚ አይደለም ለልጆቻችንም መሸጋገር የለበትም ኢትዮጵያውያን እንበርታ ኢትዮጵያውያን እንትከል ኢትዮጵያውያን እንስራ ኢትዮጵያውያን እንሰብሰብ ኢትዮጵያውያን ጫካን ወደ ሰው እናምጣ እኛ ወደ ጫካ አንሂድ እንተባበር የሰዎችን ሟርት አንስማ የበለጸገች ኢትዮጵያን ለልጆቻችን ማስረከብ